የሉቃስ ወንጌል ምዕራፍ 13 ከቁጥር 6 ያለው ቃል እናነባለን። በኢየሱስ ስም እንሰማለን። ይህን ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚህ በለስ ፍሬ ልፈልግ 3 አመት እየመጣው ምንም አላገኘውም ቁረጣት ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያን እስከ ኮተኩት ትላንትና ፍዲያ እስካፈስላ ድረስ በዚች አመት ደግሞ ተዋት ወደፊትም ብታፈራ ደና ነው ያለዚያ ግን ተቆርጣታል አለው። ተባለክ አሜን። ባሁን ቦታ ላይ ቃሉ ሲናይ ለሶስት አመት ይመጣና ፍሬ ይፈልጋል። ቢያይ ፍሬ የለም ሰራተኛውን ጠራና እቺ እንጨት መጣው በያመት ፍሬ የለም መጣው አሁን ፍሬ የለም ከዚህ በላይ መቆየት አያስፈልግም መረቱን ታጎሳቁላለች ምንም አታደርግም ናና ቁረጣት። ሰራተኛው መጥቶ ምንድነው ያለው? ይባክ አንድ ቻንስ ጠይ በዚህ አመት ብቻ እንደ በፊቱ አንድ ፈንዲ ያደርጋለሁ አንድ እቆጠቁታለሁ አንድ ውሃ አጠጣለሁ በዚህ አመት መታፈራ ከሆነ እሰየው በዚህ አመት ግን መታፈራ ከሆነ ቀጣይ አመት እቆረጣለች ነው እሺ ብሎ ሄደ። ባለቤቱ ያቺ እንጨት ቆማለች ግን በበጫ ምልክት ላይ ናት። ቀጣይ አመት ልትቆረጥም ትችላለች አይታወቅም። መታፈራ ከሆነ ደግሞ ህይወቷ ይቀጥላል። ያቺ እንጨት እንዲህ መሆን የለባትም። አሁን እኔ ዳንኩ፣ እኔ ተርፌያለሁ፣ ህይወት አለኝ፣ እድሜ ተጨመረ ማለት የለባትም። ለምን? ቀጣይ ያለው ጊዜ ቀን ቀጥሮ ተይዞላታል። ልትቆረጥም ትችላለች። ዛሬ ለብዙዎቻችሁ መጸለይ እፈልጋለሁ። ግን አንድ ጥያቄ ነው የምጠይቀው። ቅድም ሐሳብ አንስቻለሁ። እነዚያ የሞቱ ሁሉ ኃጢአተኞች እኔ ጻድቅ ሆኜ ነው? ሌላ ዳኛ ሳያስፈልግ ራሴ ብናገር እንኳን አይደለም። እነዚያ ሁሉ መርገም አለባችሁ እኔ ጻድቅ ሆኜ ነው? አይደለም። እነዚህ ሁሉ የሆነ አይደለም ብቻ ጌታ አድኖኛል። እናንተ ቅዱሳኖች ከዚህ ጉባኤ መካከል ከሆነ ጉድ እግዚአብሔር ያስመጣው ሰው አለ? እስኪ እጃችሁን አሳዩኝ። ጻድቅ ሆናችሁ ነው? የዋህ ሆኜ ነው? በጣም መልካም በመሆኔ ነው? በዚህ አመት ፍሬ መታፈራ ከሆነ ብሎ ነው ጌታ ያዳነክ። በዚህ አመት ማታፈራ ከሆነ ቀጣይ ወር ትዋረዳለህ። አሁን ደስተኛ እንዳትሆን ራስህ መታቆ አንተ ነህ። እንደ ሞባይል ካርድ ተፈቆ ብታይ እያንዳንዱ ራሱን ያውቃል። የአንዳንዱ ጉዳይ አባቱ አልተረዳም፣ እናቱ አልተረዳች፣ ባለቤት አልተረዳም፣ ፓስተሩ አላወቀም፣ ነቢዩ አላወቀም፣ ሐዋርያውም አላወቀም። ብቻ ለምን እንደሆነ አይታወቅም። ጌታ ኃጢአትን ከሰው ሁሉ ሰውሯል፣ ግን ከሱ ምን ይሰወራል? እስከ ዛሬ ግን ጌታ ይባረክ፣ ተሳክቶልሃል። እስከ ዛሬ እየበላ እየጠጣ እያመለክነ ግን ሌሎች እንደዚህ ሆኖ እኔ እንደዚህ ሆንኩበት ምክንያት ምንድን ነው ብላችሁ ብታስቡ በዚህ አመት ፍሬ የምታፈራ ከሆነ በዚህ አመት የምትመለስ ከሆነ በዚህ አመት ንስሐ የምትገባ ከሆነ ለጌታ ብዙ ባህሪ አለው። አንዳንድ ሰው ስለ ጌታ ባህሪ የሚያውቀው ይሄ ነው። በፈለከው ሰዓት መጥተህ በሩን ታንኳኳለህ። ልጄ መጣህልኝ የምልህ አምላክ እንደሆነ ነው የተሰበከው። አዎ ይሄ የጌታ ባህሪ ነው። ሌላ ባህሪውም አለ። መጥተህ ስታንኳኳ አንተ ማን ነህ? እኔ እኮ ነኝ። ማን ነህ አንተ? እያወቃችሁ ዝም ካላችሁ እያወቀ በኋላ ዝም ይላል። እንዴት ጌታ ሆኖ ሰው አንተ ማን ነህ ይላል? በስሙ እኮ ያውቀዋል እያንዳንዱን። ይሄን ከበር የሚያንኳኮ ወይ በርገና ነው ወይ በቀሌ ነው። እያወቁ ስላስቸገሩ እያወቀ ዝም ነው ያለው። አንዳንዴ ሁሌ የሚከፈት በር ሁሌ ላይከፈትም ቀን አለ።
ማንንም ምንም ማድረግ የማይችልበት ቀን አለ ከፊት ማይቢ እንደ ባሪያ ዳዊት በተጨመረልኝ ጊዜ ከዚህ በኋላ የእግዚአብሔር ሐሳብ ብቻ አገለግላለሁ ምትል ከሆነ ከዛሬ በኋላ ኃይላችሁ ይታደሳል አሁን መጠቀም ቻንስ አሁን መንቃት እንደው ዛሬ ላሳስባችሁ ድሮ እኮ ሞት እኮ በጣም እረር ነው ሰው ቶሎ አይሞትም ታሞ ከሆነ ብቻ ነው አሁን እንደምታውቁ ጧት ያስፈራል ማታ ያስፈራል ሰኞ ያስፈራል ማክሰኞ ያስፈራል ጴንጤ ቢትሆን አይዛ ቢትሆን ነቢይ ቢትሆን የመንግስት ባለስልጣን ቢትሆን ነጋዴ ቢትሆን ህፃን ቢትሆን ጊዜው አስቸጋሪ ነው በጣም የብዙ ሞት ቻንሶች አለው እግዚአብሔር ብቻ ያስመለጣቸው ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ለምን ይሁን ምለው ሐሳብ ብቻ ላሳስባችሁ ፈልጋለሁ እስቲቀኝ ልጅ ከፋርክና ከዚህ በኋላ በሉሲት በኢየሱስ በሉሲት ለአምላኬ ብቻ ይኖራለሁ ለአምላኬ ብቻ ይኖራለሁ ሃሌሉያ አሜን ሁለተኛ አንዳንድ ሰው ይሸወዳል እኔ ወንድማቸው አሁን እንደዚህ ሆኜ ሲያሳዝን ምስኪን ምንም አያውቅም የውሃ ልትሉ ይሆናል ደግሞ አንዳንዱ አመፀኛ ተንኮለኛ ላሳጥር ባሳጭር ሶሶ ይሸውዳል በንግግር በአማርኛ በአኬት በብዙ ጉዳይ ሰው ይሸወዳል ጌታ ይሸወዳል በትክክለኛው በእግዚአብሔር ሚዛን ብትቀመጥ ያንተ ይቆት እንዴት ነው ላሳስባችሁ ዛሬ ቤት ገብተ ጌታ ሆይ አንተስ ምን ትለኛለ ባንተ ሚዛን እንዴት ነኝ አንዳንድ ሰው ክፉ ያለ ነው አውሬ ያለ ነው መጥፎ ያለ ነው የልቡን ተንኮል እኔ አቃሉ ያለ ነው ደሞ አንዳንድ ሰዎች እጅግ በጣም መልካም ሰው እያሉ ነው እስከዛሬ መጥቻለሁ ከስማቹ ውጪ መጥፎ ስም ያገኛችሁ እናንተ ብትሆኑ ለጌታ እንዲብሉ እንዲበሉ አንተ ግን ምን ትለኛለ እስከዛሬ በእድሜ ዘመን ሁሉ ኃጢያት እየሰራ ሸውዴ መጣሱ አንተ ብትሆኑ እንዲበል አንተ ግን ምን ትለኛለ ቁርስ በልተ ምሳ በልተ እራት በልተ ለብሰ ስለመጣ አገር ሰላም አይደለም አገር ሰላም አይደለም በትክክለኛው በእግዚአብሔር ሚዛን ላይ ቢቀመጥ ጌታው አንተ ምን ትለኛለ ያ ደሃው አላዘር ነሐብታሙ ሰውዬ ታመመ ያ ደሃው ለህክምና ገንዘብ የለም ቁርስ አይመች ምሳ አይመች እራት አይመች ለብርድ እንኳን የሚሆን ልብስ የለም ዘመድ የለም ጓደኛ የለም ስደተኛ ነው የሰው አገር ሰው ነው ያ ግን ሀብታሙ ሰውዬ አምስት ወንድሞች አለው ምበላ አለ ምጠጣ አለ እንደምታውቁ በአቨሬጅ ከደሃና ከሀብታም ብዙ ጊዜ ደሃ ቶሎ ይሞታል ብዙ ጊዜ ደሃ ይሞታል ሀብታሙ ይሞታል ይቆያል እንጂ ይሞታል ያ ደሃ ሰውዬ ተቸገረ ታመመ ሞተ ቆየ እንጂ ሀብታሙ ሞተ ሀብታሙ ሲሄድ ተቃጠልኩ እሳት ውስጥ ገባው አረ ያለዘር ካፊ ከእጅ ከሚወርደው ከዛ ፈሳሽ ውሃ ይባክ አባት አብርሃም ሆይ ብሎ ሲጠይቅ ያለው እንዲህ ነው ምን ነው የምትለው ተጠማው ተቸገርኩ ተቃጠልኩ ነፍሴ ህይወቴ ስል አይ ወንድሜ በመድራይ ህይወት ወሰታ ሀብታም ትመስላለህ ወፍራም ጭምርነ ግን መንፈስ ቀጭጫል እታች ያለህ ለሱ አንኖርክምና አሁን ደሞ ከሱ መጠቀም አትችልም ማንንም ያልዘራውን አያጭድም እና ከዚህ ጋር መጠቀም አልችልም አትችልም
እሺ ማረኝ እኔ ንሳ ገባለሁ እሱ ማታች ቀረ እዚያው ማረኝ ብዬ ንሳ ገብቼ መለውጥ አልችልም አልችልም ግዜ አልፈዋል እሺ እንደዛ ከሆነ አምስት ወንድሞች አለው እኔ ያየው መከራ ማየት የለባችሁ መልአክም ይሁን ይሄ አላዛር ቢሆንም ሄዶ ቢሰብክ በርካታ ፓስተሮች አሉ ነቢያቶች አሉ ወንጌል በድንቅና በታምራት ብቻ አይደለም እታች ያሉ ሰዎች አሉ ተመድቧል ምሰማ ከሆነ እነሱ ይስሙ ማይሰሙ ከሆነ መጥቶ እንዳንተ ይሆናሉ ቻንስ የለ ቻንስ የለም የሚገርም ነው በሚድራዊ ህይወት ሀብታም እንደምታውቁት ታውቃላችሁ ለሀብታም ሰው ጊዜ የለም ሁሌ ሰበር ዜና ነው ሁሌ ስብሰባ ነው ሁሌ ጉዳይ አለ የትኛው ፓስተር የትኛው ነቢ የትኛው ሐዋርያ የትኛው ቸርች በር ላይ ወዝደ ቢሰራው እንኳን ሀብታም ሰው ጌታ እንደማይሰማ ይታወቃል ከስንቱ አንዱ ነው እንጂ ከስንቱ አንዱ ነው እንጂ የሆነ ሆኖ ግን ቢገባን ባይገባን ይህ ምድራዊ ህይወት ጊዜያዊ ነው እስያን ጊዜያዊ ነው ብለሲ ደግሞ እስቲ እዚህ የመጣ ሁሉ ከሞት አምልጦና ከሞት ለማምለጥ የመጣ ሰው ነው እኔ ግን ሰበር ዜና እናገራለሁ ትሞታለህ አንዳንዴ ጠፍቶብናል እስቲ ምድራዊ ህይወት ንቅ ያለው ብለሳለህ ምድራዊ ነው ህይወት ንቅ ያለው ድገም እስቲ አንዴ ምድራዊ ነው ህይወት ንቅ ያለው ድገም እስቲ አንዴ ምድራዊ ነው ህይወት ንቅ ያለው እኔ ዛሬ መጸለይ ፈልጋለሁ በተጨመረልህ በዚህ አመት ወንጌል ታገለግላለህ አሜን አሜን እሺ በተጨመረልኝ በዚህ አመት በርሴ በተጨመረልኝ በዚህ አመት እግዚአብሔርን አገለግላለሁ አሜን አሜን ስናገለግል ራስ መታደድ ነው አንዳንድ ነቢያቶች ለዱላ አይለየም ሰኞ ዱላ ማክሰኞ ዱላ ኦሮብ ዱላ ሐሙስ ዱላ አንዳንድ ሰው ሁልጊዜ የሱ ህይወት ክሬም ኬክ ነው የሚገርም ነው ክሬም ኬክ ነው እነዚያ ፌስቡክ ዩቲዩብ ሰው በሰው ያልተነኩ ሰዎች እነዚያ ጻድቅ ሆኖ ሌላ ሁሉ ኃጢአተኛ ነው መስፈርቱ ይሄ ነው ሰው ይላ ሲሙ በክፉ ካልተነሳ አንደኛ ነቢ ወደ ከለለ አንደኛ ነቢ ወደ ሲነሳ መጥፎ ይሄ የሰው መስፈርት ነው ይሄ የሰው መስፈርት ነው ደስ የምለው በዚህ አመት ሲንዲዮና እንክርዳዱ ይለያል ይለያል ሲንዲዮና እንክርዳዱ ይለያ አሜን ይለያ እስቲ ቀኝ ከፋርግና እግዚአብሔር ሆይ በርሲ እግዚአብሔር ሆይ በትክክለኛው በትክክለኛ ባንተ ሚዛን ባንተ ሚዛን በትክክለኛው በትክክለኛ ባንተ ሚዛን ባንተ ሚዛን እኔ ማን ነኝ በርሲ እኔ ማን ነኝ እግዚአብሔር እቺን ያዙልኝ አሜን ሰው የፈለገው ይበል ሐዋርያ ጳውሎስ በስንት መከራ በስንት ስቃይ ያንን ጨለማ ያንን ውሃ ያንን ወንዝ እጅግ በጣም በስንት መከራ ቀን አይታወቅም ማታ አይታወቅም ከብዙ ቆይታ በኋላ በስንት መከራ ሲሻገር እፉኝቱን መጣችና በሱ ላይ ተጠመጠመች እፉኝቱን እንደምታውቁ እሱ ብዙ አልተጨነቀም ሰዎች አዩና ድን ይሄ ሁሉ መከራ አልፎ ይሄ ሁሉ ጨለማ አልፎ ዛሬን ደሞ እፉኝት በቃ ይሄ ሰው ችግር አለበት እና ቃልን ሲጀምር ይሄ ሰው ነፍሰ ግዴ ነው አሉት አሁን ታያላችሁ ይሞታል ብሎ ቢያዩ አልሞተ ቢያዩ አልሞተ አልሞተ ቢያዩ አልሞተ ቆሞ ባዩ ጊዜ ሐሳባቸውን ቀየሩና ይሄ ሰው ማምላክ ነው አሉት ቅድም ምን አሉ ነፍሰ ግዴ ነው አሁን ምን አሉ አምላክ ነው ሶዮ ነፍሰ ገዳይም አይደለም አምላክም አይደለም ሁለቱም ተበልቷል ሶዮ ሐዋርያ ነው ግን ሶዮ ይላል ግማሹ ይሄ ሰው ነፍሰ ገዳይ ነው ግማሹ አምላክ ነው ሶዮ ይላል ሶዮ ይላል ስም ያወጣል አንተ ግን እግዚአብሔር እንዳለክ ነህ አሜን እስቲ ቀኝ ከፋርግና እኔ በርስህ እኔ ሰዎች እንዳሉኝ አይደለም በርስህ ሰዎች እንዳሉኝ አይደለሁ ቀኝ ከፋርግና እግዚአብሔር እንዳለኝ ነው በርስህ እግዚአብሔር እንዳለኝ ነው አንተ ሰዎች እንዳሉ ሳይ አንተ እግዚአብሔር እንዳለክ ነህ አሜን
سوتش اندالو ايدلهم ايدلهم يسوع جتانا يسوع جتانا امين يسوع جتانا امين يسوع جتانا امين አንዳንዱ ሰው በኤችአይቪ ይሞታል አንዳንዱ ከኤችአይቪ ይፈወሳል እኔ ብዙ ቦታ ስለምጸልይ አይቼ አውቃለሁ ምስትና ባል እንኳን ሆኖ በአንዱ ኤችአይቪ አለ በአንዱ ኤችአይቪ አለ አንዳንዱ በካንሰር ይሞታል አንዳንዱ ከካንሰር ይፈወሳል አንዳንዱ በኢዳ ይታሰራል ለአንዳንዱ ኢዳ ይከፈላል ይሰረዛል አንዳንዱ በማይሆን ክስ ይታሰራል አንዳንዱ ሰው ወንጀል ሰርቶ አይታሰርም لمن نجتا يسمعت كاوني عمتك كالون شارشالا انسالي كزيكو باي مكاكا لديه بسو كالا اكسابر بساتين يدمير لجتا موني فالجالو كزيكتا عمتك فالجالو سالي لين مثلو عدس جتا مكابر مثلوكو سواتشنا بنسان مالس مثلوكو سواتش كالا ባላችሁ ቦታ ብትቆሙ መስለይ ፈልጋለሁ ቆም እስቲ ከመንጮ ስለቀዳ ስለተጣው ስለረካች ነፍሴ ምህረት ስላገኘ አቀርባለሁ ክብርና ወዳሴ በደሙ ስለዋጀኝ ስላዳነኝ የዘላለም አምላክ ኪዳኑ ስላሰበኝ ደስ ይለኛል ጌታዬ ተባረክ ላመስግነው ከፌ በልመደኔ ስላዳነኝ ከሞት ከኮነኔ ስሙ ይክበር የጽዮን ዋለት ተቆረጠ የኃጢአት ሰንሰለት ለበዛቀን ሱታተም ያለው በመንፈሶ ለዳታገን ቻለው ሰማያዊ ዜጋየ መንግስቱ ተመረጥኩኝ እንደኖር በረሱ ሱታተኝ ዘላለም ደነት ታማኝ ጌታ ለተደቀፉበት ስካናዬ ሆ በየለቶ ለገልገለው በደስታ ለጌታ ሲያነ ክብራም ጡስ ያለ እሰይ እናንተ የቆማችሁ ሰዎች እንኳን ደስ አላችሁ ከዛሬ ደግሞ ታሪካችሁ ይቀየራል ለሁላችሁ መጸለይ ፈልጋለሁና እኛ ሁላችን ደስ ያለን እጆቻችን ያጨበጨበን ወደዚህ ቦታ ከመጣችሁ መጸለይ ፈልጋለሁ ኑ እዚህ ጋር እስቲ እንኳን ጌታ ረዳት ጉባኤው ሁሉ ያጨበጭባል ሰማችንን ጻፈው የናዝሬቱ ኢየሱስ መስጋናይ በሕይወት መስገብ ላይ ሰማችንን ጻፈው የናዝሬቱ ኢየሱስ መስጋናይ መስጋና መስጋና ክብር መስጋና መስጋና ክብር ለአምላካችን ለእግዚአብሔር ለአምላካችን ለእግዚአብሔር አዲያተኞች ሳነ እግዚአብሔር አሰበን ከፋንዲ አላይ ከፍከፈርከና በሕይወት መስገብ ላይ ስማችንን ጻፈው የናዝሬቱ ኢየሱስ ምስጋናይ በሕይወት መስገብ ላይ ስማችንን ጻፈው የናዝሬቱ ኢየሱስ ምስጋናይ ሃሌሉያ እንኳን ደስ አላችሁ እናንተ አሸናፊዎች ናችሁ በሕይወት ያላችሁ እዚህ ቦታ መቆም መታደል ነው እስቲ ሁለት እጃችሁን ከፍ አድርጉ አይናችሁን ጨፍኑ እኔ ምለው በሉ ከኔ ጋር እግዚአብሔር ሆይ ብሎ ሲል ስም ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ዓለምን ክጃለሁ ሰይጣንም ክጃለሁ አንተ ጌታ እንደሆንክ በልቤ አምኛለሁ በአፌ መሰክራለሁ ስለአንተ ጌትነት በዓለም ሁሉ አወራለሁ
አንድ ቻንስ ከሰጠኝ ይቅር ካልከኝ ከዚህ በኋላ በቀረኝ ዘመኔ አንተን ብቻ አገለግላለሁ ስሜንም በህይወት መዝገብ መዝግብልኝ በጌታ በኢየሱስ ብሎሲ አሜን ብሎሲ አንደ አሜን እሺ ጉባኤ ድጋሚ ለጌታ ክብር ያመጣል እንኳን ደስ አላችሁ እስቲ ቀኝ እጃችሁ እንዲያርጉስ በራሳችሁ ላይ እስቲ አይናችሁ ጨፍኑ እስቲ የተኛው የጨለማ ኃይል ሁሉ ይፍረስ ክፋት ሁሉ ይነሳ አሁን የጌታ ሞገስ ያገኛችሁ ከእጆቻችሁ ወጣ ምርኮ ሁሉ ይመለስ ሁሉ ጉዳይ ያማረ ይሆናል ታሪካችሁ ተቀየረ በጌታ በኢየሱስ ስም ያሆነላችኋል